ከስምትችሉበትን አራት የምትችሉትን አራት ካሜሮች ይዤላችሁ መጥቻለሁ። ተወዱታላችሁ፣ ይመቻችኋል። ሶስቱ ከ450 ዶላር በታች ሲሆኑ ይሄ የመጨረሻው ደግሞ Sony ZV-E10 ማለትም አሁን ምቆርጽባት ያለችው ባለፈው ስለሷ ስገዛና አንቦክስ አድርግ ቪዲዮ ላይ ያለው ካላያችሁ እዚያ ካላይ አስቀምጥላችኋለሁ። እዩት። ስለሷም ደግሞ ጨርሻለሁ። እሷ ከ500 ዩሮ ኦር ደግሞ ትንሽ ከፍታለች። ሊትል ቢት ኤክስፔንሲቭ ናት፣ ግን ለምን ኤክስፔንሲቭ እንደሆነችና ምን ያክል ከሌሎቹ የተሻለ ጥራትን ኦር ደግሞ የተሻለ ቤኔፊት እንዳላት ስለሷም እናወራለን። አሁን ምቀርጸው ባይ ዘ ዌይ በሷ ነው። ጥራቱን እንግዲህ ምንም መናገር አያስፈልግም እንደም ታዩት ነው። ሌላ ለማወዳደር ያክል ደግሞ እዚህ ጋር እንደምታዩት ይህ Canon 850D ነው። ጥራቱ በጣም አሪፍ ነው፣ ያስጠላል ማለት አይደለም። ምክንያቱም ሁለቱም የተቀመጡት Canonም Sony Alpha ZV-E10ም በፉል HD ነው፣ 1080 ላይ ነው የተቀመጡት። ላይቲንግ ሲስተም አንድ አይነት ነው።